ህፃን ምህረት ደስ እና ህፃን ሀፍቶም ጉዑሽ የጭላ አበርገለ ነገደ ብርሃን ቀበሌ ነዋሪዎች ሲሆኑ በአካባቢው ባጋጠመው የደርቅ አደጋ የሚበሉትን አጥተው ለረሃብ መጋለጣቸውንና ትምህርታቸውንም ማቋረጣቸው ይናገራሉ ከፍተኛ ረሃብ አጋጥሞናል ዘንድሮ ዝናብ ስላልዘነበ ደርቅ አጋጥሞናል የሰበሰብነው እህል ስለሌለን ደግሞ ለርሃብ ተጋልጠናል በመሆኑም ትምህርታችን መከታተል አልቻልንም ሁሉም ተማሪ ወደ ልመና ነው የተሰማራው ተርበናል ምንም የሚበላ ነገር የለንም ሁላችን ተበታትነን ነው ያለነው በራሁ ምክንያት መማር አልቻልንም በራሁ ምክንያት ትምርቱን ትተን ተበታትነን ነው የነበር ነው የነገደ ብርሃን ቀበሌ ነዋሪ እናቶችም በአካባቢያቸው የተከሰተው ረሃብ ያስከተለው ጉዳት ከባድ መሆኑን ሰዎች የሚበሉትን አቶ ቤት ተቀምጦ ከባድ ጊዜያትን ያሳለፉ መሆኑንና የተዘራው እህል መብቀል ባለመቻሉ እንስታትም ቢሆን የሚበሉትን ሳር ባለመኖሩ እየሞቱ እንደሆነ ገልጸዋል አብ ገዛ መታን ጎረ ነገር ምንም ነገር ስለሌለን በቤት የምንቀመጥበት ምክንያት የለንም እንስሳቶቻችን ሳይቀር ምንም የሚበላ ነገር የላቸውም በፍጹም በሌላ ጊዜ ታይቶ ማይታወቅ ረሃብ ነው የተከሰተው እኔ አና መኸዴና ሓርቤትና እማሆ ይጸጋ ባደረጉልን ድጋፍ ነው እስካሁን የቆየ ነው አሁንም እየተመገብን ነው ያለ ነው እማሆይን እጅግ አድርገን እናመሰግናለን ነገር ግን እንዳይቋረጥ ከፍተኛ ስጋት አለን ከተቋረጠ ምን እንደምንሆን አናውቅም አሁን ላይ በእማሆይ ጸጋ የምግባረሰናይ ድርጅት እየተደረገላቸው ባለው ድጋፍ በትንሹም ቢሆን ተስፋ መሰነቃቸውንና ትምህርታቸውን መጀመራቸው የገለጹት ተማሪዎቹም እናቶቹም ቢሆኑ እየተደረገልን ያለው ድጋፍ ህይወታችን እንድንቀጥል እያደረገ ያለው የነብስ አድን ስራ ነው ብለው ካለው ችግር አንጻር ድጋፉ በቂ ስላልሆነ ሌሎች አካላትም አፋጣኝ ድጋፍ እንዲያደርጉ በመግለጽ ነው በድርቅ በተጎዳው አካባቢ ላሉ ወገኖች ድጋፍ እያደረጉ ያሉት እማዊ ጸጋ በበኩላቸው አካባቢው በከባድ ድርቅ የተጠቃ አካባቢ ነው ብለው በመሆኑም የቤተሰብ አስተዳዳሪዎች ልጆቻቸውን ያብሏቸው በማጣት እየተበታተኑ መሆኑንና ችግሩ እጅግ አሳሳቢ ስለሆነም በቦታው ተገኝተን የተጎዱ ህጻናትና እናቶች ምግብ በመስጠት ተማሪዎችም ትምርታቸውን ማስጀመራቸውን ገልጸው ነገር ግን አሁን የሚራበው ህዝብ ቁጥር መጨመር ካላቸው የአቅም ውስንነት ስለማይመጣጠን የሁሉም አካል አስቸኳይ ድጋፍ እንሻለን ብለዋል በምግብ እጥረት ያቋረጡት አሁን የሚበላ ካገኘ ልጅ የተማርልኝ ነገ ለኔ ተስፋ ነው ለእኔ ተስፋ ነ ለገር የተስፋ ነው በማለት ወላጆች ወደዚህ እያመጣቸው ነው ያለው እቼ የመጣቸው እርዳታ አሁን ከስዊዘርላንድ የሚገኙ ማህበር አሉላ የሚባሉ ዲያስፖራዎች ነው ያላኩልን እንዲሁም ማህበር አሁን አረጋዊ እነ ዘካርያስ የሚባሉ በላኩልን አራት መቶ ሰባ ሁለት በአጠቃላይ ማለት ነው ነው ምግብ እየጀመርን ያለ ነው አሁን እየቀጣልን ያለ ይሄ ማለት ግን አንድ ወር ብቻ ነው የሚያቆኝ ከአንድ ወር በኋላ ይህ ተማሪ ሊበተን ነው ሊቀጥል ነው ለምንናውቀው ነገር የለም እርዳታ ካገኘ የሚደግፍን ካገኘ እንቀጥላለን ስለዚህ አሁንም ወደ ልመና እንዳይሰማሩ ሁሉም በአቅማችን ከትንሽም በእውቃታችን በጉልበታችን ከትንሽ ያለውን እንድናገዝ የነገደ ብርሃን ቀበሌ አስተዳደር የሆኑት አቶ ገብረ ያንስ ተገኝ በበኩላቸው ቀበሌዋ በወረዳው ካሉት ቀበሌዎች በድርቅ የተጎዳ አካባቢ በመሆኑ ምክንያት ተማሪዎች የሚበሉትን አቶ ትምህርታቸውን ለማቋረጥ መገደዳቸውን ገልጸው እማሆይ ጸጋ ባደረጉላቸው ድጋፍ ሁለት መቶ ተማሪዎች ትምህርታቸውን ማስቀጠላቸውን አሁንም ሌሎች ከትምህርት ገበታቸው ተለያይቶ የነበሩ ልጆች ህይወታቸውን ለማስቀጠል ምግብ እንዲያገኙ በማድረግ ትምህርት እንዲማሩ አድርገዋል ከዚህ በተጨማሪም ከ ሳ በላይ ነፍሰ ጽሩናቶችና አቅም ደካሞችን መደገፋቸውን በመግለጽ ምስጋናቸውን አቅርበዋል ልብርዖ ንሶቴ ሲና የምንበላውና ተን ጨንቆን ነበር አርሶ አደሩ የሚያደርገው ጠፍቶት እጅግ ተቸግረን ነበር አሁን ግን እማሆይ ሆይ ጸጋ ለተማሪዎቻችንናም ለእናቶች ባደረጉት ድጋፍ ለጊዜውም ቢሆን ትንሽ ማቆያ ሆነዋል እጅግ አድርገንም እናመሰግናለን እኚህናት ባይደርሱልን ኑሮ ህይወታችን ከዚህ በበለጠም በአደጋ ላይ ይወድቅ ነበር ስለዚህ ሌሎች አካላትም ለማሆ ይሆን ለሕዝቡ ድጋፍ እንዲያደርጉ ነው የምማጸ ነው